አርቲስት ሳምሶን ታደሰ ቤቢ እና እንግዲህ በባለቤቱ መካከል የነበረው የትዳር ግንኙነት እንዳበቃ እየተገለጸ ይገኛል። አርቲስቱም እንግዲህ ሲማግጥ እንደተያዘ ተደርሶበታል። በመቀጠል እንግዲህ አርቲስቱ ሮዲ ከተባለች ቅምጡ ጋር የነበረውን የፍቅር ግንኙነት የሚያሳይ የድምፅ ግጭዎችን አዳምጠን እንመለስ። እሺ ሮዲ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት ሜሴጅሽን። ጠዋት ፍሪ ነኝ፣ ደውይልኝ ጠዋት። በእኛ ጠዋት ማለት ነው። ቻው የኔ ቆንጆ። እንዴት ዋልሽ ነው ለካ የሚባለው። ዋልሽ ና ደርሽ እየተምታታ ችግር ሆኗል። ተኝቼ የነበረ እናት ስደውይ ነው። አሁን ብደውል ቀሰቅስሻለሁ ብዬ ነው። ካልተኛሽ ግን ሰውና ማውራት ይችላል። የሰማችሁት ድምፅ እንግዲህ ተወዳጁ ተዋናይ ሳምሶን ታደሰ ቤቢ እንግዲህ ቺት ሲያደርግ የሚያሳይ የድምፅ ቅጂ ነው። ታዲያ እንግዲህ የሁለቱ አርቲስቶች የባለቤቱ የዳግማዊት ፀሐይ ሙዚቃዊ ናት፣ እርሱ ደግሞ በትወና ስራው ነው የምናውቀው። እና የሁለቱ ትዳር እንግዲህ አደጋ ውስጥ መግባቱ እየተነገረ ይገኛል። ይህንንም አስመልክቶ በርካታ እንግዲህ የአርቲስቱ ሚስጥራዊ ፍቅር ግንኙነቶች ሰሞኑን እየወጡ ይገኛሉ። በቅድሚያም ያስደመጥኳችሁ የድምፅ ቅጂ እንደሰማችሁት ነው እና እንግዲህ ሰሞኑን መነጋገሪያ የነበረ ጉዳይ ነው። ይህ መረጃ ለመጀመሪያ ጊዜ ያጋራን ቤንጃ ቲዩብ በተሰኘ ዩቲዩብ ቻናሉ የምናውቀው እዚህ በምስሉ ላይ የምትመለከቱት ግለሰብ ነው እና መረጃዎቹን ይፋ ካደረገ ወዲህ በርካቶች በዚህ ጉዳይ ላይ አስተያየታቸውን እየሰጡ ይገኛሉ። እንግዲህ ከወራት በፊት በዳግማዊ ፀሐዬ እና በአርቲስቱ መካከል እንደዚሁ የቺቲንግ ጉዳይ ተነስቶ ነበር። እርሷ ቺት እንዳረገችበትም ሲገለጽ ነበር። ነገር ግን በኋላ ላይ ውሸት መሆኑ ተረጋግጧል። አብራት ቺት ያደረገው ወይም ማገጥ የተባለው ግለሰብ የአጎቷ ልጅ እንደሆነም ከተረጋገጠ በኋላ መረጃ ውሸት እንደሆነም ተገልጾ ነበር። ሁለቱም በራሳቸው ይፋዊ የኢንስታግራም ገጽ ይህን ጉዳይ ሲያጋሩት ነበር። ውሸት መሆኑን እናልፈዋለን ሲሉትም ነበር እና ታዲያ እንግዲህ ያ መረጃ ከወጣ በኋላ ብዙዎች እንግዲህ አስተያየታቸውን ይሰጡበት ነበር። ውሸት መሆኑን ተረጋግጦ ተረስቶ ነበር። አሁን ላይ እንግዲህ ታዲያ በተራው አርቲስቱ ሲማግጥ ይታያል። እንግዲህ ልናሳያችሁ መጀመሪያ ያስደመጥናችሁ የድምፅ ቅጂም ይሄን ያረጋግጣል። ከዛ በመቀጠልም እንግዲህ የአርቲስቱን የግል ሕይወቱን በማይጎዳ ሁኔታ አንዳንድ ሌሎች ቺት ሲያደርግበት የነበሩ የቴክስት ምልሶችንም በመቀጠል እናስደምጣችኋለን። እንግዲህ አሁን ካለችው ፍቅረኛው ጋር ከተዋወቁ ከወራት በፊት እንደሆነም ተገልጿል። የተለዋወጡትን ቴክስት ቪዲዮ ልንገራችሁና ወደ ቀጣዩ መረጃ እንለፍ። እንግዲህ በምስሉ ላይ የምትመለከቱት ስክሪንሻት ነው። በሁለቱ መካከል የነበረው ድብቅ የፍቅር ግንኙነት ነው። አብራው እንግዲህ የምትማግጠው ሴት ሮዲ ይላታል። እንግዲህ ምናልባት ሮዳስ ሊሆን ይችላል፣ ያቆላመጣት ስለሚጠራት ማለት ነው። ከላይ እንግዲህ ማን እንደጻፈው ተቆርጦ ወጥቷል፣ እንግዲህ ለእሷም ፕራይቬሲ ሲባል። በመቀጠልም የእሷን ምስል በኋላ ላይ እናሳያቸዋለን ሚለውን ላንብብላችሁ። በጣም ነው የምወድሽ የኔ ፍቅር ሲል ለሮዲ ለተባለችው ሳምሶን ይጽፍላታል። በመቀጠልም ከአንድ ግለሰብ ጋር አሜሪካ ሆኖ የተነሳው ምስል ነው አድርጎ ሲልክላት ይታያል እና እሷም ትመልስለታለች። ሳሚዬ እንዴት ነህ ትለዋለች። አለሁልሽ የኔ ቆንጆ ይኖ አይሚሲዩ ሲልም ይመልስላታል። ከኔ ባይበልጥም አይሚሲዩ ሞር ትለዋለች። ምኔን ነው በይበልጥ የናፈቅሹ ሲልም ቴክስት ይጽፍለታል። ኤቭሪቲንግ ኤቭሪቲንግ ዊዲድ ሎል ስትልም እንግዲህ ጽፋለች። አንዳንድ መታየት የሌለባቸውን የቴክስት ምልሶች ተቆርጦ ወጥቷል ከመረጃው። ምክንያቱም መረጃው አንደኛ በፍርድ ቤትም የሄደ ጉዳይ መሆኑ ተረጋግጧል። አርቲስት ዳግማዊ ፀሐዬም የትዳሩን ጉዳይ እንግዲህ ቼት ማድረጉን አውቃ ወደ ፍርድ ቤት እንዳመራች የመረጃ ምንጮቻችን
ገልጸዋል። ታዲያ እንግዲህ በምስሉ ላይ የምታያት ሴት እቺ ናት፣ አብራው የምትማግጠው ሴት ሮዲ ትባላለች። እቺ በምስሏ ላይ የምትመለከቱት ፕራይቬሲዋን ለመጠበቅ ያህል አይኗ አካባቢ ብለር ተደርጓል፣ ማንነቷ እንዳይለይ ማለት ነው። እና ይሄ መረጃ ከወጣ በኋላ እንግዲህ ብዙዎች በጣም አስተያየታቸውን እየሰጡበት ያለ ጉዳይ ነው። ለመጀመሪያ ጊዜ በቤንጃ ቲዩብ ነው መረጃው ይፋ የሆነው። እና እንግዲህ በሁለቱ አርቲስቶች መካከል ያለው የፍቅር ግንኙነት ኦልሞስት እያበቃ ይመስላል። ለ11 ዓመታት ነበር የፍቅር ግንኙነታቸው የዘለቀው ወደ ትዳር አድጎ። ከአንድ ዓመት በፊትም 10ኛ ዓመት የጋብቻ በዓላቸውን በጣም በደመቀው ሁኔታ አክብረው ነበር። ነገር ግን አሁን ላይ እንግዲህ ፊት እሷ ነበር የምትጠረጠረው። እንደ ወጡ መረጃዎች ከሆነ ግን ሳምሶን ታደሰ ቤቢ ነው እንግዲህ ችት ማድረጉ የተረጋገጠው በምስሉ ላይ ከምትመለከቷት ሮዲ ከምትባል ሴት ጋር። እሷ አሜሪካ ነው ኑሯን ያደረገችው እና በትዳር ውስጥም እያለ ነው ቀድሞ ከወራት በፊት ነው ይህን ድብቅ የፍቅር ግንኙነት የጀመሩት። እንግዲህ በሁለቱ ግለሰቦች መካከል መተዋወቅን ያመቻቹት የአርቲስቱ የቅርብ ጓደኞች እንደሆኑም እየተገለጸ ይገኛል። ታዲያ ይህን መረጃ ከወጣ በኋላ ሰሞኑን ጭምጭምታዎች ነበሩ። በተለይ ለዛ 13ኛው የለዛ አዋርድ ላይ ሁለቱም አርቲስቶች ተጠርተው ነበር። ነገር ግን ወደ ዝግጅት አዳራሹም ሲገቡ ነጠል ነጠል ብሎ ነበር፣ ለብቻ ለብቻ ነው የገቡ። ጥንዶች መሆናቸው ይታወቃል። ከዚህ በፊት ለዛ አዋርድ ላይ ሲገኙ ጥንድ ሆነው አንድ ላይ ነበር የሚቀመጡት። ነገር ግን እሷም እንግዲህ በምስሉ ላይ እንደምታዩት አብራት ካለች ሴት ጓደኛዋ ጋር ነው ለብቻዋ የተቀመጠችው፣ እሱም ለብቻዋ ነው። አብረውም ፎቶ አልተነሱም። ይህ እንግዲህ ጥርጣሬ ፈጥሮ ነበር። ምናልባት በሁለቱ ባለትዳሮች መካከል ቅራኔ ይኖራል የሚል ነበር። ነገር ግን ከጥርጣሬ ደረጃ ከፍ አላለም። እንግዲህ መግቢያው ላይ ባስደመጥኳችሁ የአርቲስቱ የድምፅ ቅጂ ከወጣ በኋላ እንግዲህ ምናልባት ይህ የፍቅር ግንኙነታቸው ወደ መፍረሱ ወይም ወደ መለያየቱ እያመራ እንደሆነ እና እንግዲህ ከእሷ ብቻ ሳይሆን የእሱም ችግር እንዳለበት የሚያሳይ መረጃ ነው።